ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኢትዮጵያ መንግስት የኢትዮ ቴሌኮምን ድርሻ ለጊዜው ለውጭ ኩባንያዎች ላለመሸጥ መወሰኑን ብሉምበርግ ዘግቧል። መንግስት የኩባንያውን የ10% ድርሻ በኢትዮጵያ የመዋለ ንዋይ ገበያ ላይ ከማቅረቡ በፊት ለሀገር ውስጥ ባለሀብቶች ለመሸጥ እንደወሰነ መስማቱን ዘገባው አመልክቷል። መንግስት የኢትዮ ቴሌኮምን 45% ድርሻ ለውጭ ኩባንያዎች ለመሸጥ ባለፈው ዓመት የጨረታ ሂደት ጀምሮ የነበረ ሲሆን፣ ሆኖም ኦሬንጅ ኩባንያ ከጨረታ ሂደቱ መውጣቱን ተከትሎ በህዳር ወር ሂደቱን እንዳቆመው አይዘነጋም። መንግስት ከኩባንያው የባለቤትነት ድርሻ ለውጭ ኩባንያዎች ለመሸጥ የሚያስበው የኩባንያው 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ላይ ለሽያጭ ከቀረበ በኋላ ይሆናል መባሉንም ዜና ምንጩ አመልክቷል። የኢትዮጵያ መዋለ ንዋይ ገበያ በይፋ የአክሲዮን ግብይት ይጀምራል ተብሎ የሚጠበቀው ከቀጣዩ ዓመት ጥቅምት ጀምሮ ነው። የኳታሩ ኤሚር ሼክ ታሚም ሐማድ አልታኒ ትላንት የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድንና የሶማሊያውን ፕሬዝዳንት ሐሰን መሐመድን በስልክ ማነጋገራቸውን የኳታር ዜና ወኪል ዘግቧል። ሼክ አልታኒ ከጠቅላይ ሚኒስትር አብይና ከፕሬዝዳንት መሐመድ ጋር የተወያዩት በሁለትዮሽ በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ እንደሆነ ዘገባው አመልክቷል። የስልክ ውይይቶቹ የተደረጉት የኢትዮጵያ ገንዘብ ሚኒስትር አህመድ ሽዴ የጠቅላይ ሚኒስትር አብይን መልእክት ለኳታሩ መሪ ሼክ አልታኒ ባደረሱበት ማግስት ነው። ኢትዮጵያና ሶማሊያ ኢትዮጵያ ከሶማሊላንድ ራስ ገዝ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ ውዝግብ ውስጥ እንዳሉ ይታወቃል። በአሸማጋይነቷ የምትታወቀው ኳታር ከሁለቱ አገሮች ጋር ቅርርቦሽ አላት። ብሔራዊ ባንክ ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚችሉበትን ጊዜ ከአምስት ወደ ሶስት ዝቅ የሚያደርግ ማሻሻያ አድርጓል። ንግድ ባንኮች የረዥም ጊዜ ብድርን የመክፈያ የውል ጊዜ ማሻሻል የሚፈቀድላቸውን ጊዜ ደግሞ ከስድስት ወደ አራት ዝቅ ማድረጉን ባንኩ ገልጧል። ባንኩ ማሻሻያውን ያደረገው የባንኮችን ብድሮች ሁልጊዜ ጤናማ አድርጎ የማቅረብ ልማድ ለማስቀረት እንደሆነ ጠቅሷል። ብሔራዊ ባንክ አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከጠቅላላ ካፒታሉ ከ25% እንዳይበልጥ ጭምር በአዲሱ ማሻሻያው አዟል። በተመሳሳይ ከአንድ ባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ላላቸው አካላት በማንኛውም ጊዜ የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥም ባንኩ ገድቧል። አክሰስ ናው የተሰኘው ዓለም አቀፍ የመብት ተሟጋች ድርጅትና የኢትዮጵያ የመብቶችና ዴሞክራሲ እድገት ማዕከል የኢትዮጵያ ንግድ ባንክ በደንበኞቹ ላይ የሚያካሄደውን የግል መረጃዎችን የማጋለጥ ዘመቻ በአስቸኳይ እንዲያቆምና ይፋ ያደረጋቸውን የደንበኞቹን መረጃዎች እንዲያነሳ በደብዳቤ ጠይቋል። ባንኩ በመጋቢት ወር የቴክኒክ ብልሽት ባጋጠመው ወቅት በብዙ መቶ ሚሊዮኖች የሚቆጠር የራሳቸው ያልሆነ ገንዘብ ከባንኩ ያወጡ ደንበኞችን ስም፣ ፎቶና የባንክ ሂሳብ መረጃዎችን በይፋ ሲያጋልጥ መቆየቱ ይታወቃል። የመብት ተሟጋቾቹ ባንኩ የአገሪቱን ህገ መንግስትና ዓለም አቀፍ ድንጋጌዎችን በመጣስ የግለሰቦችን ምስጢር መረጃዎች ይፋ ማድረጉን ተችቷል። የራሳቸው ያልሆነ ገንዘብ ከባንኩ አውጥተዋል የተባሉት የባንኩ ደንበኞች በፍርድ ቤት ስላልተፈረደባቸው የግል መረጃዎችን ምስጢራዊነት ማስጠበቅና በፍርድ ቤት በፍትሐዊ መንገድ የመዳኘት ህገ መንግስታዊ መብት እንዳላቸው ድርጅቶቹ በደብዳቤዎቻቸው ላይ ገልጠዋል። አውሮፓ ህብረት በኢትዮጵያ በተለያዩ ክልሎች በጎርፍ አደጋ ጉዳት ለደረሰባቸው ወገኖች አስቸኳይ ሰብአዊ እርዳታ ለማቅረብ የሚውል 400 ሺህ ዩሮ መለገሱን አስታውቋል። 200 ሺህ ዩሮ የሚሆነው ገንዘብ ግብረሰናዩ የህፃናት አድን ድርጅት በሶማሌ ክልል ለተጎጂዎች ጥሬ ገንዘብ ለመስጠት የመጠጥ ውሃና የንጽህና መጠበቂያ ቁሳቁሶችን ለማቅረብና ኮሌራ በሽታን ለመከላከል ያውለዋል ተብሏል። ቀሪውን ገንዘብ ደግሞ የኢትዮጵያ ቀይ መስቀል ማህበር ለኦሮሚያ ክልል የጎርፍ አደጋ ተጎጂዎች እንደሚያውለው ህብረቱ ገልጧል። በሚያዝያና በግንቦት ወር መጀመሪያ ሳምንት በተለያዩ ክልሎች የተከሰተ ከባድ ጎርፍ 600 ሺህ የሚጠጋ ህዝብ ላይ ጉዳት ያደረሰ ሲሆን 100 ሺህ ህዝብ ደግሞ ከቀየው ተፈናቅሏል። ለዕለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።